በ2012 የትምህርት ዘመን በከፍተኛ ትምህርት ተቋማት ዘንድ አዳዲስ የለውጥ አቅጣጫዎችን እንደሚተገብር የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ አዲሱን የስርዓተ ትምህርት ክለሳና ዩኒቨርሲቲዎችን በልህቀት ማዕከልነት በማደራጀት ዙሪያ ከዩኒቨርሲቲ አመራሮች ጋር ውይይት አድርጓል። አማረ ተመስገን ዝርዝር አለው። አዲሱ የትምህርትና ስልጠና ፍኖተ ካርታ በዘርፉ ባለሙያዎች ከርከከ በኋላ ላለፉት በርካታ ወራት የተለያዩ የማህበረሰብ ክፍሎች ውይይት አድርገውበታል። በፍኖተ ካርታው ምልከታ መሰረትም በከፍተኛ ትምህርት ተቋማት ዘንድ ከ2012 ዓ.ም ጀምሮ አዳዲስ የለውጥ ማዕቀፎች እንደሚተገበሩ የሳይንስና ከፍተኛ ትምህርት ሚኒስቴር ባካሄደው ውይይት ይፋ አድርጓል። የቴክኖሎጂ ፈጣሪዎች፣ አልሚዎች፣ ተግባሪዎች የሚሆኑ ዜጎች በመፍጠር ረገድ ከፍተኛ አስተዋጽኦ ይኖራቸዋል ተብሎ በትምህርት ሙያና በሌሎች ዘርፎች ምሁራን በጥናት የተለዩና በየደረጃው ሰፊ ውይይቶች የተካሄደባቸውና ስምምነት ላይ የተደረሰባቸው የኮርሶች ስብስብ ከነ ይዘታቸው ዝግጁ ሆነዋል። ከ2012 ጀምሮ ለሁሉም ተቋማት አንደኛ ዓመት ተማሪዎች ለመስጠት አስፈላጊው ዝግጅት እየተደረገ ይገኛል። አስፈላጊ በሆነባቸው ተቋማት የተጨማሪ መምህራን ቅጥር እንዲካሄድም ከዩኒቨርሲቲ አመራሮች ጋር ከ10 ቀን በፊት ባደረግነው ጉባኤ ስምምነት ላይ ደርሰናል። በውይይቱ የከፍተኛ ትምህርት ተቋማት አመራሮችና የቦርድ ሰብሳቢዎች በአዳዲሶቹ የለውጥ ማዕቀፎች ላይ ያላቸውን ስጋትና ድጋፍ አቅርበው ምላሽ ተሰጥቶባቸዋል። ፈርስት ኢየር ላይ ለምሳሌ 19 ክሬዲት አወር ተሰጥቶ አንድ ማቴማቲክስ ነው ያለው። ሰከንድ ኢየር ላይ ማትስ ተቋረጠ፣ ፊዚክስ አልመጣም፣ ኬሚስትሪ የለም። እነኚህ ትምህርቶች ኮንቲኒስሊ መሰጠት ያለባቸው ትምህርቶች ናቸው እና እዛ ላይ እንዲታሰብበት የሚል አስተያየት ለመስጠት ነው ያዘጋጀናቸው። የአንደኛ ዓመት የጋራ ኮርሶች የተፈጥሮ ሳይንስ የጋራ ኮርሶች ያንሷቸዋል ብሏቸዋል። ይሄንን ወስዶ እንደገና ማየትን ይፈልጋል። ሌሎችም ያነሳቸዋቸው ነገሮች አሉ። ወደ ላይ ወደ ሲኒየስ ኮርስ ሄዶ መታየት የሚገቡ ኮርሶች እንዳሉ ጠቁሟቸዋል። ይሄን ስራ የሰሩት ከሁሉም ዩኒቨርሲቲ የተውጣጡ የስርዓተ ትምህርት ባለሙያዎችና የየኮርሱ ሳብጀክት ኤሪያ ስፔሻሊስቶች ናቸው የሰሩት። እነዚህ በባለሙያዎች የተሰራው ስራ ከእናንተ በተሰጠው ምክር ሀሳብ መሰረት እንዲታይ ለእነዚሁ ባለሙያዎች መልሰን ሰጥተን እነሱ አናቦ አስተካክለው ለሀገር የሚበጅ የኮርስ ዝርዝር እንዲሆን ይፈልጋልና በዚህ ዙሪያ እንደምንሰራ ታሳቢ እንዲደረግ። ለምሳሌ የኢትዮጵያን ሂስትሪ ኮንቴንቱ አሁን ምን ደረጃ ላይ ደርሷል? ያኔ ኮመንት ያደረግናቸው ነገሮች አሉ። ምክንያቱም ሰላማዊ የመማር ማስተማር ሂደትን ለመፍጠር እያሰብን ውስጣዊ ፋክተር ደግሞ ሌላ ሰላም ችግር መሆን የለበትም። ታሪክና ፖለቲካ የሚለያዩ ነገሮች አይደሉም። ፖለቲከኞች ታሪክ ይሰራሉ። አሁን እያጋጠመን ያለ በየትኛውም ሀገር ጎሳ ከጎሳ ሳይዋጋ አገር ከሀገር ያልተዋጋ ያልወረረ ያልተወረረ ያልገደለ ያልተገደለ ሀገር የለም ብሎ ግን ተስማምቷል። ይሄ ነው ታሪካችን ብለውም ተቀብለዋል። ያንንም በትምህርት ታሪካቸው ወስዶ ያስተምራሉ። እኛ ሀገርም አሁን መስማማት ያልተቻለው የታሪክ ትምህርትን ደግመዋለሁ፣ የታሪክ ትምህርትን ለታሪክ ምሁራን መስጠት አልችል ብለን እጃችን እያስረዘምንባቸው ነው። የወርልድ ሂስትሪ እኛ እጅ አለ፣ ዩኔስኮ ጽፎት እኛ ቢሮ አለ። አፍሪካን ሂስትሪም አለ ዩኔስኮ የሰራው። የታሪክ ትምህርት ግን አንዱ ወራሪ ነው፣ አንዱ ተወራሪ ነው ሲል፣ አንዱ ሲጨምር፣ አንዱ ሲቀንስ ስላልተግባባን አንዳንዴም ደግሞ ለፖለቲከኞች ማሰልጠኛ የሚሆነውን ጽሁፍ አይ እዚህ ፓርት ይሄ እዚህ ቦታ ልጆች ሊማሩ ይገባል፣ አይቻልም። ለልጆች የምናስተምራቸው የታሪክ ባለሙያዎች እና የታሪክ ምሁራን ሰንደው ጨርሰው ካስቀመጡት የአገሪቱ ታሪክ ውስጥ ጨልፈን ለተማሪዎች በሚመጥን ነው ወደ ትምህርት ቤት ይዘን መሄድ ያለብን። ገቨርናንስ ስትራክቸሩን ራሱን በደንብ አድርጎ መመርመር ያስፈልጋል። በመንግስትና በእነኝህ ተቋማት መካከል ሊኖር የሚገባው ግንኙነት ምን መሆን አለበት የሚለውና በተቻለ መጠን ቀስ እያለ በአንዴ የሚሆን ነገር አይደለም። በጊዜ ሰጥቶ ስትራቴጂክ ፕላን አውጥቶ መንግስት ከነኚህ ተቋማት እንዴት አድርጎ ቀስ እያለ እጁን እንደሚያወጣና ሞር ሬጉላተሪ በሆነ ስራው ላይ እንዲያተኩር የሚደረግበት መንገድ አንዱ የአጠቃላይ የከፍተኛ ትምህርት ተቋማትን ሪፎርም
ከመር መውሰዳችንን ምናሳየው በሱ ይመስለኛል። የተቋማትን አስተዳደራዊና አካዳሚያዊ ነጻነት እስከ ጫፍ እንውሰደው ዛሬው ነው የተባለው። ጥሩ ማሳሰቢያ ነው፣ ግን ዛሬ ብን ተገብሮ እንችላለን ነው። ያንን የሚሸከም ስርዓት ገንብተናል፣ ያንን የሚሸከም ማዕቀፍ አለን ወይ፣ በህግ በሰው ኃይል በአሰራር ስርዓት ደግፈነዋል ወይ የሚለውን ማየት ይገባናል። ያው በተቋማዊ ነጻነትና በመንግስት ደግሞ መካከለ ያለውንም ባላንስ ማስቀመጥ ጠጋሚ ነው። ቀደም ዶክተር አለማዩ አንስቶታል፣ 99.99% ሀብታችንን የምንወስደው ከመንግስት ነው። በከፍተኛ ትምህርት ተቋማት ዘንድ ያለውን የመማር ማስተማር ሂደት ሰላማዊ ከማድረግ አኳያ ደግሞ ተማሪዎች፣ ወላጆችና የተቋማቱ አመራሮች ትምህርት ከመጀመሩ በፊት የጋራ ውል እንደሚወስዱም ይተበቃል ተብሏል። በምዕራብ ኢትዮጵያ ህዝቦች መካከለ የነበረውን አብሮነት በማስቀጠል ለህዝቦቹ የጋራ ተጠቃሚነት በትኩረት መስራት እንደሚገባ ተጠቆመ። የምዕራብ ኢትዮጵያ ጉራባች ክልሎች የህዝብ ለህዝብ ግንኙነትን ለማጠናከር የተዘጋጀ መድረክም ባሱሳ ከተማ በመካሄድ ላይ ይገኛል። ለቤንሻንጉል ጉሙዝ መገናኛ ብዙሃን ድርጅት ዘገባ ሙሉ ግርማይ። የምዕራብ ኢትዮጵያ ጉራባች ክልል ህዝቦች የራሳቸው ባህል፣ ወግና ታሪክ ያላቸው እንዲሁም ረጅም አስተዳደራዊ ወሰን የሚጋሩ ጠንካራ ማህበራዊ መስተጋብር ያላቸው መሆናቸውን የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ሀብታሙ ታዬ ተናግረዋል። እኛ የምዕራብ ኢትዮጵያ ክልሎች ህዝቦች እንደ ሌሎች የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ሁሉ የየራሳችን እና የጋራ ታሪክ፣ ወግ፣ ባህልና ቋንቋ ያለን፣ ረጅም አስተዳደራዊ ወሰን የምንጋራ፣ ጠንካራ ማህበራዊ መስተጋብር ያለን፣ በአንድ ገበያ የምንውል፣ በደስታም ሆነ በሐዘን የምንገናኝ፣ መልካም የጋራ እሴት ያለን ህዝቦች ነን። የቤኒሻንጉል ጉሙዝ ክልል ከአማራና ከኦሮሚያ ክልሎች ጋር በመስራት ትብብሩን ቀጠናዊ ለማድረግ እየሰራ መሆኑን አፈ ጉባኤው አቶ ሀብታሙ ታዬ ገልጸዋል። ይህ ደግሞ ከተናጠል ጥረት ይልቅ የጋራ ግንኙነቶችን በማጠናከር የሀገሪቱን የኢኮኖሚያዊና ማህበራዊ ልማትን ለመገንባት ወሳኝ መሆኑን አስረድተዋል። ከተናጠል ጥረት ይልቅ የየርከኑ አካላት አቅሞችን በተገቢው መንገድ አቀናጅቶና አዋህዶ ዘርፈ ብዙ የልማትም ሆነ የመልካም አስተዳደር ተግባራትን ለማከናወን የሚያስችሉ ግንኙነቶችን ማድረግ ያስፈልጋል። ከዚህ አኳያ የቤኒሻንጉል ጉሙዝ ክልል መንግስት ከአማራ ብሔራዊ ክልላዊ መንግስት ጋርና ከኦሮሚያ ብሔራዊ ክልል መንግስት ጋር የሁለትዮሽ የጋራ የልማትና ሰላም ስምምነት በመፈጸም ልምድ ያካበቱ ክልሎች ናቸው። ይህንን በጎ ተሞክሮ መነሻ በማድረግ ከ2011 ዓ.ም ጀምሮ በፌዴሬሽን ምክር ቤት አስተባባሪነት ትብብሩን ቀጠናዊ ማለትም የምዕራብ ኢትዮጵያ ክልሎች ለማድረግ የተቻለ ሲሆን በሀገር አቀፍ ደረጃ የመንግስታት ግንኙነት እንዲጠናከርና ህጋዊ መሰረት እንዲኖረው ጥረት የተደረገ ይገኛል። በምዕራብ ኢትዮጵያ የሚኖሩ ህዝቦች የቀደመ አንድነታቸውና አብሮነታቸው በደም በባህል በሃይማኖት የጠበቀ ትስስር ያላቸው መሆናቸውን በመድረኩ የምዕራብ ኢትዮጵያ ህዝቦችን ሁለንተናዊ ግንኙነትን በተመለከተ ጥናታዊ ጽሑፍ ያቀረቡት የወለጋ ዩኒቨርሲቲ አንትሮፖሎጂ መምህር የሆኑት አቶ ገለታ ገመቹ አመላክተዋል። በአካባቢው ከፍተኛ ሀብት ያለበትና ማኅበራዊ መስተጋብራዊ የተጠናከረ ቢሆንም በየወቅቱ የሚፈጠሩ የተዛቡ ትርክቶች ሳቢያ የሚከሰቱ ግጭቶችን የብሔር መልክ ለማስያዝ ጥረት ቢደረጉም ጥናቶች ግን ይህን እንደማያመላክቱ ተጠቁመዋል። በሀገሪቱ ውስጥ ያሉ የፖለቲካና ማኅበራዊ ተቋማት የህዝብ ለህዝብ ግንኙነት ላይ አበክረው መስራት እንደሚገባቸውም በወለጋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት አቶ መላኩ ጌታውን ገልጸዋል። ምዕራብ ኢትዮጵያ ጎራባች ክልሎች የአፈ ጉባኤዎች፣ የጸጥታ አካላትና ሌሎች ባለድርሻ አካላት የተሳተፉ ሲሆን በሀገሪቱ ያለው ብዝሃነትን ያማከለ የህግና የአስተዳደር ስርዓትን ማስፈን፣ የህዝቦችን አብሮነትና አንድነትን ማስጠበቅ በመድረኩ ጎልቶ የወጣ ጉዳይ ነው። የወለጋ ዩኒቨርሲቲ ሪፈራል ሆስፒታል እየሰጠ ያለው አገልግሎት የአካባቢውን ህብረተሰብ የህክምና ፍላጎት በማሟላት ረገድ ትልቅ አስተዋጽኦ እያበረከተ እንደሆነ ተገለጸ። የሆስፒታሉ ኃላፊዎች የህክምና አገልግሎቱን ለማጠናከር የሚያስችሉ ዘመናዊ የህክምና መሳሪያዎች እጥረት እንዳለበትም ተናግሯል። አቤል ሙልጌታ ተጨማሪ አለው። ከነቀምት ከተማ በአምስት ኪሎ ሜትር ርቀት ላይ የሚገኘው የወለጋ ዩኒቨርሲቲ ሪፈራል ሆስፒታል አገልግሎት መስጠት ከጀመረ 2 ዓመታትን አስቆጥሯል። ሆስፒታሉ ስራ ሲጀምር ብዙ መሳሪያዎችን ያልነበሩት ቢሆንም አሁን ላይ ትልቅ መሻሻልን አሳይቷል። ወይዘሮ ብርሃን ያበራ በሆስፒታሉ የእርግዝና ክትትል ስታደርግ ቆይታ ልጇን በሰላም ሆስፒታሉ ተገላግላለች። የተወለደው ህፃን ከመወለጃው ቀን አስቀድሞ የተወለደ በመሆኑ በሆስፒታሉ ህፃናት ማሞቂያ ክፍል ክትትልና
እንክብካቤ እየተደረገለትም ይገኛል። በመሆኑም ህፃኑ እየተነከረ ይገኛልም ትላለች። ምን ምን እንደሚያስፈልገው በባለሙያ በየቀኑ ይነገረኛል። ልጁ ላብራቶሪ ይታያል። ጤንነቱ ሁሉ ነገር በየቀኑ በየሰዓቱ ባሉት ባለሙያዎች እየታየ እግዚአብሔር ይመስገን አሁን ልጄ ትንሽ ጠንከር ያለ ነው። ማደግ የሚችል ህፃን እንዲህ አይነት ህክምና ባይኖር ያው የሚፈጠረው ነገር ይታወቃል። አሁን ላይ 13 ስፔሻሊቲ ዶክተሮችና 41 ጠቅላላ ሐኪሞችን ያዘው ሆስፒታሉ በምዕራብ ኢትዮጵያ ለሚገኙ ዜጎች የህክምና አገልግሎት እየሰጠ ይገኛል። ለኢቲቪ አስተያየታቸውን የሰጡን አስተማሚና ታካሚዎችም ሆስፒታሉ በሌላ ቦታ ሄዶ የመታከም እንድካም እያስቀረልን ነው ብሎ ወለጋጠርና ዋሪው ማህበረሰብ በጣም ጥሩ ሰተስፋኪ ነው። በወለጋ በምዕራብ ኢትዮጵያ የነገር መኖሩ እኔ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት አዲስ አበባ ጄ ጥቁር በሰሰዋ ከሳክም ያለው ዛሉ ጣጣና እዚህ ኮምፕረስ ታረገው በጣም ዲፈረንስ ነው ያለው። እኔ ነው ይላሉ እንሳኒ እየተመላለሱ የሚያደርጉልን ክትትልና በየሰዓቱ የሚጎበኙን ነገር በጣም ጥሩ ነው። የተጻፈልኝን መድኃኒት እዚሁ ነው ያገኘሁት። ኤምአርአይ እና ሲቲ ስካን የህክምና መሳሪያ በሆስፒታሉ አለመኖሩ አገልግሎት ላይ ውስንነት እንዳለው በወለጋ ዩኒቨርሲቲ ሪፈራል ሆስፒታል የቀዶ ህክምና ኃላፊ ነርስ አቶ ደቻሳ ኤዲሳ ገልጿል። ብዙ ምን ቀርፎ እዚህ ያለ ግን ከሆስፒታሉ አቅም በላይ አሁን ለምሳሌ ሲቲ ስካን ለምሳሌ ፔሽንቶቻችን በስትሮክ በምናምን ይመጡ አሉ። እነሱን እዚህ አሁን ሲቲ ስካን የለን። ዩኒቨርሲቲው የኦክሲጅን ማምረቻ ቢኖረውም ግንባታው ሙሉ በሙሉ አለመጠናቀቁ በሚፈለገው ልክ ኦክሲጅን እንዳያመርት አድርጎታልም ተብሏል። በሆስፒታሉ የህክምና ባለሙያዎች ማረፊያ ቤት አለመኖርና የትራንስፖርት ችግሮች ተግዳሮት መሆናቸውም ተመላክቷል። የወለጋ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ዋና ዳይሬክተር ዶክተር ተመስገን ጥላሁን የሲቲ ስካንና ኤምአርአይ ማሽኖችን ለማስገባት ከሚመለከተው አካላት ጋር ንግግር እየተደረገ ነው ብሏል። ለሲቲ ስካንና ለኤምአርአይ መሆን ቤት አዘጋጅተናል። አሁን የምቀረው እንትን ያው ግዢ መፈጸም ማለት ነው። ይህን ነገር አድሬስ ለማድረግ ከኦሮሚያ ጤና ቢሮ ጋር እየሰራን ነው። ከፌደራል ጋም ኮሚኒኬት እያደረግ ነው። ምክንያቱም ግዢውን እነሱ አትሊስት ገዝቶ የሆነ ፐርሰንት ከፍለን እንኳን ይህንን ሲቲ ስካን እና ማራይ ብናስገባ ወደ አዲስ አበባ የሚሄድ ስንትን እንቀንሳለን። በወለጋ ዩኒቨርሲቲ የሚገኙ የህክምና ትምህርቶች በሆስፒታሉ ግቢ ለማድረግም የመስፋፊያ ስራዎችም እየተሰራ እንደሆነም ዳይሬክተሩ ተናግረዋል። አረምን ለመቆጣጠር የጸረ አረም መድኃኒት አቅርቦት ችግር እንደሚያጋጥማቸው በኦሮሚያ ክልል የሰሜን ሸዋ ዞን አርሶ አደሮች ተናገሩ። የጸረ አረም መድኃኒት አቅርቦት ችግርን ለመፍታት እየሰራ መሆኑን ደግሞ የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ገልጿል። መለስ አምዴ ዝርዝር አለ። በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ የኢላሞ አፈርሶ ቀበሌ ነዋሪው አርሶ አደር ደረጀ ለገሰ ሰብላቸውን በደቦ እያረሙ አግኝተናቸዋል። የዘንድሮውን ሰብል ከእርሻ ጀምሮ በጥሩ ሁኔታ አከናውነናል። አሁን የተዘራውን ማረም ጀምረናል። የመጀመሪያውን ዙር ጸረ አረም መድኃኒት ተጠቅመናል። አሁን ደግሞ ሁለተኛውን ዙር በደቦ እያረምን ነው። አሁን በእጅ የምናርመው ጸረ አረም መድኃኒቱ ያላጠፋውን አረም ለማንሳት ነው። በተመሳሳይ በአካባቢው በሰብላቸው ላይ የተከሰተውን አረም ለመከላከል የጸረ አረም መድኃኒት በመርጨት ላይ የሚገኙት አርሶ አደር ቶሎሳ ጃራም አረምን ከሰብል ለመከላከል በእጅ ለማረም አስቸጋሪ በሚሆንበት ወቅት ጸረ አረም መድኃኒትን መጠቀም የተሻለ መፍትሄ መሆኑን ነው የሚናገሩት። ቆሪት ከናን ተጃጅላ በዚህ ጸረ አረም መድኃኒት አረም እያስወገድን ነው። በእጅ ለማረም አረሙ አስቸጋሪ በሚሆንበት ወቅት ጸረ አረሙን እንጠቀማለን። ሆኖም ግን ከዚህ ቀደም በተደጋጋሚ ጸረ አረም መድኃኒት አቅርቦቱ ወቅቱን የማይጠብቅ በመሆኑ አረምን ከሰብል ለመከላከል ሲቸገሩ እንደነበር የሚናገሩት አርሶ አደሮቹ አሁንም ችግሩ አሳሳቢ እንደሆነባቸው ነው የሚጠቁሙት። የሰረት አንገተኮ ሀንቅ ንጅር
የጸረ አረም መድኃኒት አቅርቦት ችግር በተወሰነ መልኩ ይስተዋላል። በተለይም ይህ አካባቢ ደጋማ በመሆኑ ቀድመን ነው ዘር የምንዘራው። ጸረ አረም መድኃኒት ግን ወቅቱ ካለፈ ነው የሚቀርብልን። ይህ ደግሞ በውድ ዋጋ ከነጋዴ ገዝተን እንድንጠቀም ያደርገናል። ጸረ አረም መድኃኒቱን በወቅቱ ስለማናገኝ አረሙ ሰብሉን ያጠቃብናል። በዞኑ አርሶ አደሩ ሰብልን በእጅ ለማረም ከሚያከናውነው እንቅስቃሴ ጎን ለጎን እስካሁን 50 በመቶ የሚሆነው የጸረ አረም መድኃኒት መቅረቡን የሚናገሩት በሰሜን ሸዋ ዞን የእጽዋት ጥበቃና ልማት ባለሙያው አቶ ደረጀ እችታ ከዚህ ቀደም የሚስተዋለውን የጸረ አረም መድኃኒት አቅርቦት ችግር ለመፍታት እየተሰራ መሆኑን ነው የጠቆሙት። ገበሬውን በመጀመሪያ የምንመክረው በእጅ ማረምን ነው። ኦልሞስት ለእህሉም ስናይ በእጅ ማረምን ነው ሪኮመንድ የምናደርገው። ያው ባለው አሁን ባለው ኮንዲሽን በየደረጃው ያሉት ባለሙያውም ሆነ ሙሉ ድጋፍ እየሰጠ ነው ያለው። አረምን በተመለከተ ዘንድሮ ከአምናው ጋር በምናስተያይበት ጊዜ የተሻለ ነው። አምና የነበረውና ዘንድሮ የነበረው ስናየው ስናነጻጽረው ማለት ነው ኦልሞስት ዘንድሮ የተሻለ ነው ማለት እንችላለን። ኖርማሊ አቅርቦት ላይ ሌት የመሆን ይታያል ማለት ነው። ይህን ችግር ለመፍታት ያው ባለው በየደረጃው ያሉት ስቴክሆልደሮች ለአቅርቦቱ ያላቸውን ድርሻ እንዲወጡ እየተደረገ ነው ያለው ማለት ነው እና እንደ በዩኒየኖች ደረጃም ደግሞ አቅርቦቱ ተጠይቆ በአጭር ጊዜ ውስጥ ገበሬውን ይሄ ጸረ አረም እንዲደርስ እየተደረገ ነው ያለው። በተያዘው ዓመት በዞኑ ከ422,000 ሄክታር መሬት በላይ በተለያዩ ሰብሎች ለመሸፈን የታቀደ ሲሆን እስካሁን 3099 ሄክታሩ በዘር የተሸፈነ ሲሆን ሰብሉን ከአረም ለመከላከልም ከ80,000 ሊትር በላይ ጸረ አረም ኬሚካል ለማቅረብ ታቅዶ እስካሁን ከ43,000 ሊትር በላይ ጸረ አረም ኬሚካል ቀርቧል ተብሏል። በዞኑ ከ12 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል ነው የተባለው። ተመልካቾቻችን በዚህ ጉዳይ ላይ በስድስት ሰዓቱ የአራት ማዕዘን ዜናችን ስቱዲዮ ተገኝተው ማብራሪያ የሰጡን በግብርና ሚኒስቴር በግዢ የሚቀርቡ የግብአት አቅርቦት ክትትል ኬዝ ቲም አስተባባሪ አቶ ዘውዱ ስሜ መንግስት የጸረ አረም መድኃኒት አቅርቦት ችግርን ለመቅረፍ እየሰራ መሆኑን ተናግረዋል። መዳበሪያ በጊዜ እንዲገባ ይደረጋል። አመቱን ሙሉ የሚገባበት ሁኔታ ተፈጥሯል። ያ ነገር ደግሞ በኃላፊነት የሚያጓግዝ ድርጅት ራሱ ከዚህም በፊት ግብርና ስራዎች ኮርፖሬሽን ስለሆነ እሱን አሁን ትራንስፖርት ላይ ትልቅ ችግር ስለገጠመን በወቅቱ በሚፈለግበት ቦታ መድረስ ስላልቻል ያን መቆጣጠር የሚችል አካል እንዲተላለፍ ነው የተወሰነ። እንግዲህ በዚህ ዘመንና ከሚመጣው ዘመን ጋር በተለይ የሶስት አመት እቅድ አዘጋጅተን ኦልሞስት ግዢ እንዲከናወን ግዢው አለው፣ አቅርቦት አለ፣ ስርጭቱ ይኖራል ማለት ነው። እንደ በፊቱ በአንድ አመት አንድ የሚቀርብበት ሁኔታ አይኖርም። የማይኖርበት ሲስተም ነው የዘረጋነው። በኢትዮጵያ ለውሃ ትራንስፖርት ምቹ የሆነው የባሮ ወንዝ በተለያዩ ችግሮች ምክንያት የሚፈለገውን ያህል አገልግሎት እየሰጠ አለመሆኑን የአካባቢ ነዋሪዎች ይናገራሉ። የባሮ ወንዝ አሁንም ለአካባቢ ነዋሪዎች ለትራንስፖርት አማራጭ ባይሆንም ጥቅም ላይ እየዋለ መሆኑ ነው የተገለጸው። ሳራ ሳህለ ስላሴ ዝርዝር አላት። ጋምቤላ ከተማን መሀል ለመሀል አቋርጦ ሜዲትራኒያን ባህር ድረስ የሚዘልቀው የባሮ ወንዝ ለከተማዋ ድምቀት፣ ለነዋሪዎቿ ደግሞ የኑሮ መሰረት ነው። የአካባቢው ነዋሪ የሆነው ወጣት ሜዲኮክም በማህበር ተደራጅቷል። የካፌና የመርከብ ላይ መዝናኛ አገልግሎትን ለመጀመር በካፍቴሪያ ስራ ተደራጅተን፣ ግን ሌላው በጀልባና መዝናኛ እንደ ሀዋሳው እንደ ባህርዳርም እንደዛ እዚህ ለመጀመር ዝም ብሎ ትራንስፖርት ብቻ ሳይሆን መዝናኛ ስለምን አንጀምርም ማለት በዛ ላይሰንስ አውጥተን፣ ግን አሁን በዚህ ወቅት አሁን ትንሽ ስራው ቀንሷል። በደቡብ ሱዳን የነበረው የእርስ በርስ ጦርነት የኢትዮጵያና የደቡብ ሱዳን መርከቦች ያደርጉት የነበረውን የንግድ እንቅስቃሴ ከ2007 ዓ.ም ጀምሮ ተቀዛቅዟል። በተለይ በጋምቤላ ከተማ ወደብ ላይ በቆሎ የሚያመላልሱ ታንኳዎች ብቻ ናቸው የሚስተዋሉት። እኛ አሁን እየሰራን አይደለም፣ አቋርጠናል። በአመት የሚደርሰው እሸት ምንምን ነው የምንሰራው እንጂ ሌላ ስራ የለም። በኢትዮጵያ ብቸኛው የውሃ ላይ ትራንስፖርት አገልግሎት የሚሰጠው የባሮ ወንዝ ከጋምቤላ አኮቦ የኢትዮጵያ ድንበር 350 ኪሎ ሜትሮችን አቋርጦ እስከ የደቡብ ሱዳኗ ጁባ ከተማ ድረስ ይዘልቃል። የተደራጀ የትራንስፖርት አገልግሎት እንዲሰጥ ግን መንግስት በቂ ትኩረት አልሰጠውም የሚሉት ደግሞ በጋምቤላ ክልል ትራንስፖርት ቢሮ የወንዝ ትራንስፖርት ስራ ሂደት አስተባባሪው አቶ አስራት ነጋሽ ናቸው። የውሃ ትራንስፖርት እንዲሰጥ የባሮ ወንዝ ከጋምቤላ እስከ መታር ያለው ይጠረጋል ተብሎ እየታሰበ ነበር። እንትኑ መንገዱ
ግን መንግስትም ለዚህ ትኩረት ስላልሰጠው ለማስጀመር አሁንም ምንም እንቅስቃሴ የለም። ከጋምቤላ መታር ድረስ የነበረው የመርከቦች እንቅስቃሴ ቢቆምም ከመታር አክቦ ድረስ የሚንቀሳቀሱና እስከ 400 ኩንታል የመጫን አቅም ያላቸው መርከቦች መታር ወደብ ላይ ይንቀሳቀሳሉ። 70 የሚደርሱት እነዚህ መርከቦች ላይ ክትትል ሊደረግ እንደሚገባም ነው አቶ አስራት የሚገልጹት። ያሉት ጀልባዎች በስነ ስርዓቱ ንግድ ፍቃድ አውጥተው የራሳቸውን ምዝገባ በክልል በኩል ተመዝግበው የክልልም የቼክተር ግሩም መታር ድረስ እየሄደ እየተቆጣጠረ በስርዓቱ ያጀምራቸው በጣም ትልቅ እንቅስቃሴ ይኖራል። ወደፊትም አሁን ደቡብ ሱዳን ስለተረጋጋ ትልቅ እንቅስቃሴ ሊኖር ይችላል። አሁን በደቡብ ሱዳን እየታየ ያለው መረጋጋት መንግስት የባሮ ወንዝ ትራንስፖርት አገልግሎትን ለማስጀመር የሚያበረታታው ነው። ይህ ደግሞ የጋምቤላ ከተማ ወደብን በማነቃቃት የነ ወጣት ሜዴ ተስፋን እውን ለማድረግ ይረዳል። በደቡብ ኦሞ ዞን የሚገኙ የህብረተሰብ ክፍሎች ሚንጊ በተባለ ጎጂ ልማዳዊ ድርጊት ጉዳት እየደረሰባቸው መሆኑ ተገለጸ። በኦሞ ወንዝ አቅራቢያ በሚገኘውና ካራ ከሚባለው ብሔረሰብ የተወለደው ላሌ ላቡኮ ሁለት ታላላቅ እህቶቹን በዚሁ በሚንጊ ጎጂ ልማዳዊ ሳቢያ ለሞት ተዳርጓል። ላሌ ላቡኮ የዛሬ 10 ዓመት በጀመረው ኦሞ ቻይልድ በሚለው ድርጅቱ አሁን ላይ 50 ልጆችን እየተንከባከበ ይገኛል። ስሌማን አባይ ያነጋግሩታል። በግል ታሪክ እንደሚከተለው ይቀርባል። የኔ ስም ላሌ ላቡኮ ይባላል። የዚህ የኦሞ ቻይልድ ድርጅት ዋና መስራች ነኝ። በተመሰረተ ወደ 10 ዓመት ሆኖ ነው። አንድ ህፃን ሚንጊ ሆኖ ከተገኘ ወይ ገደል ውስጥ ውሃ ውስጥ እንደዚህ ነው የሚደረገው። ስለዚህ እኔ ከእርግማኔ ሁሉ ውሰድ፣ እነሱም ያስቡት የላይኛው ጥርስ ቀደም ብሎ ከወጣ አንድ ሴት ልጅ ምንም ነገር ባህል ሳይሰራ ልጃገረድ ሆና ካረገዘች አግብተም ደግሞ ባህል ሳይሰራ ካረገዘች እነዛ እርግዝና ሁሉ በባህሉ አይፈቀድም። ስለዚህ ያ እርግዝና ሚንጊ ተብሎ ህፃኑ ልክ እንደተወለደ ይገደላል። ለምንድን ነው የሚገደለው? ዝናብ ይከለክላል፣ እርግማን ያመጣል፣ በሽታ ያመጣል፣ ቤተሰብ ይሞታል፣ ህዝቡ ይጎዳል በሚል ያው አንድ ሰው ቢሞት ጥሩ ነው በሚል ነው። ግን እኛ ሪሰርች ስንሰራ ብዙ ህፃናት ያው እንደሚገደሉ ነው። ሰዎች ከኔ ጋር ምግብ አይበሉም። ያው እሱም ሚንጊ ነው። ከዚህ በኋላ እድሜ የለውም ይሞታል ተብሎ ታስበ። ከዛ በመቀጠል የኔ አባት ቤት ህዝቡ ተነሱን ለማቃጠል ሁሉ ከዛ ካሉበት እንዲወጡ ያው ያንተ ልጅን አልመከርክም፣ እንደኛ የኛን ባህል አላከበረም፣ ስለዚህ እናንተ ከዛው አካባቢ መውጣት አለባችሁ የሚል ነገር ያው ግፊት በጣም ሆነ። ያ በጣም ቻሌንጂንግ ነው እንግዲህ ያው ፋዘር ከዛ ቦታ ተባሮ ሲወጣ በጣም ከባድ ነበር። በጣም ያስለቅሳል ነገሩ። በጣም ኢትስ ቬሪ ፓወርፉል። እና የኔ እናት እንዶ እኔኮ ድሮ አንተ ቀደም ብለህ ብትወለድ ኖሮ የኔ ሁለት ልጆች እህቶች አይሞቱም ነበር አለች። እኔን ሰው ወስደው ወደፊት አንተ ብትወለድ ኖሮ አሁን በእኔ ማይጸነ ስለተወለድክ ሁለቱን አጣው፣ ግን አንተ ቀድም ብትወለድ እኔ እንደዛ አላጣም ብላ ሁሉ ታወራለች። ገጠር እኛ ጋር አርብቶ አደር አኗኗሩ ለየት ይላል ከከተማ። እነዚህ ልጆች ከመጡ በኋላ የከተማ አኗኗር ነው የሚኖሩት። ንጹህ ውሃ ነው የሚጠጡት፣ ንጹህ ልብስ ላይ ነው። ሁሉም ነገር የተሻለ ነው ያለው ከገጠር አኗኗር። ስለዚህ ይሄ ነገር በሰፊው ተወያይተናል ካለው ቦርድ እና እዚህ የመንግስት አካላት ጋር ስንወያይ ያው ከዞኑ የተሰጠን ያው አስተዳደሮችም ሌሎችም ልጆቹ እዚህ አካባቢ በጥሩ ሁኔታ ስለሚማሩ ወደ ኋላ የሚመለስ ነገር አልወሰንም። እዚሁ ተምሮ ዩኒቨርሲቲ እንዲደርሱ ነው። ግን ጎን ለጎን ፕሮግራሞች አሉ ያዘጋጀነው ፕሮግራሞች። ባለፈው አመት ክረምትም እንደዛ ልጆች ሄዶ ቤተሰቦቻቸውን እንዲያዩ አድርገናል። ፕራይቬት ስኩል ነው የምናስተምራቸው። ጥሩ ትምህርት እንዲማሩ መምህር ቀጥረናል። ጤናቸውም እንደዛው እንዲጠበቅ ነርስም እዚህ ተቀጥረናል። እነዚህ ልጆች ደግሞ በቤተሰቦቻቸው ላይ መጥፎ አመለካከት እንዳይዙ
ان يقرباي لب اندنوراچو بيتسبوچاچو بزي كدرو درو كايات كايات يمتا نغر سلهونه ايهنن چمر نو احون مناستمرو موچال يادغا نزلجوچ اسكم يادغ درس نزلجوچ فيوچراچو بنزلجوچ لاي نو تلقو نغر ياو انسو اسك يونيفرسيتي لماستمار نو ሚኒስትር አብይ አህመድና የተለያዩ ባለሙያዎች የውስጥ ጽዳትን በተመለከተ ያካሄዱት ፕሮግራም አርብ ምሽት